እግዚአብሔር ሁሉን ይነካል አሜን ስለዚህ አንድ ነገር ላችኋል ዛሬ የማይነካ ሰው የለም አሜን ለምንድነው እግዚአብሔር ብዙ ፍጥረታት ይያሉ ብዙ ፍጥረታት ይያሉ ሰውን የሚነካው ከሰው ማልፎ ደግሞ የሚፈልጉትን የሚነካው ኢየሱስ ጌታ ነው አጠገባችሁ ያለው ሲያዙትና እንደዚህ በሉ እግዚአብሔር ትልቅ ነው በሉ ነገር ግን በሉ ማንንም አይነካም ተቀም እግዚአብሔር ትልቅ ነው ነገር ግን በሉ ማንንም አይነካም ለእግዚአብሔር እጁ ላይ ብቻ አይደለም ፈውስ ያለው እግሮቹም ይፈውሳሉ እግዚአብሔር በሰማይ ተቀምጧል ነገር ግን ምድርን ይረግጣል ይላል አጠገባችሁ ያለው ሲያዙትና ዛሬ በሉ ዛሬ በሉ ዛሬ ባንታ አጠገብ የታላቁ የኢየሱስ እግሮች አሉ ተነካቸው ፈውስን ትቀበላለህ ተነካቸው በረከት ትቀበላለህ አሜን ለምን ሆነለት ጌታ አሜን አንዳንድ ሰው ይታገላል ቸርች መጥቶ ለምን ይታገላል ቸርች መጥቶ ይታገላል ቸርች መጥቶ አላዲያ ያዕቆብ ቸርች መጥቶ አይደለም ድንጋይ ተንጥርሶ አሸዋ ላይ ተኝቶ አምላኩን ያያል ይነካል ይነካዋል መልሶ የምትነካው ጌታ መልሶ ይነካል አንተ ቸርች የእግዚአብሔር ምሉ ህልውና ያለ አሜን the presence of lord here አሜን ነው አሜን ሊአናማዛቲ ኪቶ አባሳና ባያ የእግዚአብሔር ክብር አለ እዚህ ቤት ክብር አንተ ለጌታ ክብር አንተ ክብር አንተ ክብር አንተ እግዚአብሔርን የሚያስደስተው ነገር እምነት ነው አሜን አምነን ተንከባለን ተፈለክ ብረን አምነን እግዚአብሔርን ደስ ይለው አሜን ሃሌሉያ አሜን ያቺ ሴት ከሚጋፉ ከሚያጋፉ ከሚገፉ ሰዎች መካከል አልፋ ቀስ ብላ አልፋ የልብሱን ይላል ልብሱን በቅጡ አልነካችም የልብሱን ጫፍ ብቻ ነካችው አሜን ኢሚዲየትሊ ይላል የደሟ ምንጭ ቆመ አጠገባችሁ ያለው ሲያዙትና አመነ ከነካ በሉ አሜን የችግር ምንጭ ይደርቃል አመነ ስትነካ በሉ አንድ ተአምር ባንተ ላይ ይጀምራል አሜን ነው እቤቷን ያመነች እቤቷ እኔ ከዚህ ህዝብ መካከል ዛሬ ፈውስ ያገኛል ብላ ማይከነስ ኢየሱስ ጌታ አሁን የሚያናገር ክብር መጥቷል አሜን ዛሬ ትንቢት እንደዛ ነው እዚህ ጋር የሚዘምበው አሜን ይውላችሁ ዝናብ አለ አይደለ ዝናብ ማይወርድበት ቦታ አለ አሜን ግን ምንድን ነው ጠብታ ነው ጠብታ ነው ግን ሁሉን ቦታ ያደርሳል አሜን የእግዚአብሔር መንፈስ ዛሬ ሁሉ ነገራችሁን ይነካል አሜን በሉ ዋጃችሁ አሜን ስለዚህ እግዚአብሔር ዛሬ ይነካችኋል አሜን የእግዚአብሔር ሰው ዛሬ ታምር ነው አሜን የሆነ ሊዘምብ ያለ ዝናብ ያዘለ ደመና ታቃላችሁ እንደዛ ክብር ያዘለ ደመና ያያየው አሜን ጌታ ምስክሬ ወደ ላይ ቀርቧል በጣም ሊዘምብ ያለ ዝናብ እ ፍሬ ያዘንጨት ወደ ታች ዝቅ እንደሚል እንዱ ዝናብ ያዘለ ደመና ወደ ላይ አይንሳፈፍም ወደ ታች ዝቅ ይላል ዛሬ ምን ሊሆን ነው ሲባል ይዘምባል አሜን አሜን በሉ ከፍ አድርጉ Hey, I'm a super.
Ya la porra mamá la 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 Yes, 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 yo, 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 si gana, exacto, exacto. Yo, anda, porque la salsa, no, y que saque por si no, papá, no, que tú, chupa, papá, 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 Yeah.
በደግነቱ እንዶች ያደርሰኛል ያደርሰኛል የሚል ብቻ ለከፈሸነ ለሌላ ሰማቻችሁ ተናገሩ የጌታ እጅ ሳልፋለ የሚንቀሳቀስ እጅ ነው ማለት እሱ ጉባኤ መካከል ብርሃን የተሞላ እጅ የብዙ ሰዎችን የሁላችሁ ጭንቅላታቸውን ሲዳስስ ነው ማለት ጭንቅላታቸውን ሲዳስስ ከእጁ የሚፈል አንድ ዘይት አለ እስከሚቀበል ድረስ የሚያልፈ የብዙ ሰዎችን በልነት የሚያድስ የሚቀይር አለፈ የጌታ እሳት አለፈ ታንክ ዩ ጂሰስ
Kose, e prati na masatina machando, wakite na sea, roma kasila, shuto dana na sodo, in Jesus ya bida, kena mubile matu shakamau kibiru panina vannantele na. Awadiyoch, tamirana liyemilu, hedena liyemilu, hibanyoch na liyemilu, agaligirana lirajun zemen yemilu, ya maichilut esat benina vantu antele na. Yazutunna esti and gize lisanachun bicha tenagoru bezaso lay me pe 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 na da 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 ante la busa para ede bene bene chede be mando e la guitarra di spanta la qua e che ta sa tanto fa e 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 Individual, malah anda bahkan internet.